ሰላም እንዴ ናችሁ? የፕሮግራማችን ተከታታዮች ዛሬ የዘነላችሁ የመጣ ነው አዲስ ሐሳብ አለ። ዛሬ ሹኪያችን ዋቂያችን አሉ። ግን ሹኪያችን በደብ እንድዘጋጅ ስለፈለገ ዛሬ ዋቂያችን ደብ እንድጠቀመው ዋቂያችን ጨለፍ አድርጎ የሚያመጣላችሁ ዛሬ ስለ ለከፋ ነው። ተወዱታላችሁ። ላይክ ሼር እንዲሁም ሰብስክራይብ የደወላል ምልክት ተጫሩን። ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን። አብራችሁ ቆዩ። ተወዱታላችሁ። ቴዶ የተባለ ልጅ አለ። ሰፈር ስር አዲስ ቸከስ ካየ አይፈታም። እንግዳ ሆና ከሌላ ቦታ የመጣች ቸከስ ያገኛል። እናትዬ ቢስራ የት ነበረ ማግሽ? አረ የትም አታገኝም አባቱ ተፋታኝ። አራቅሻለሁ እናትዬ። ለማንኛውም መታወቅ አይከፋም፣ ቴዶ እባላለሁ። ቴዲዬ ቴዱካ ብለሽ መጥራት ትችያለሽ፣ ለግል ጥቅምሽ መዋል ከፈለግሽ። አረ ዞር በል እንደኝ ማላቀውን ሳላወራ ምናምን ትለያለች። ታካብጃለሽ ብሎ ቴዱካ መናቆር ስድቡን ይቀጥላል። ምን አይነት ልብስ ነው የለበሽው? ከላይ ብጫ ከታች ጥቁር፣ ሀዘን በግዘን ለብሰሽ ታካብጃለሽ እንዴ? እንደ ሌሎቹ ነጭ በሰማያዊ እንኳ ታክሲ እንኳ መስለሽ አትወጪም። ሰው እንዳያቆምሽ ፈርቶሽ ነው። ደግሞ ነገሮች ብድር ነው። 10 ሳካ 10 እግር አይተሽዋል። በአጠገብሽ እንኳን ብሄድ ቆርጠሽ ትጠይኛለሽ። ታውቂያለሽ አርቢ። ደግሞ ጸጉሮች ብድር ነው። ቀጥ ብሎ የቆመው ቪያግራ ሰጥሽ ይሆን እንዴ እናቴ? ቪያግራ አውጥቶ ነው የቆመው። አረ አንተ ልጅ ምንድን ነው የምታወራው? ብላ ብላት ይላል። ደግሞ ምንድን ነሽ? እቤት ምግብ አበሉሽም እንዴ? በጣም ቀጭን ነሽ። ውሃን እንዴ ቀለብሽ እናትዬ? ልጅቷ ተናዳ አሯርጠው ቴዶ በዚህ መመለስ ልጅ አይደለም ሌላ ሴት ያገኛል። እናትዬ ቴድሮስ እባላለሁ፣ ቴዲ ብለሽ ጥሪኝ ይላታል። የአሁኗ ብዙ አልተጎራበጠችውም፣ ታወራዋለች። እኔ ምን ተራ እባላለሁ ምናምን ትለዋለች። ከየት ነሽ ከዚህ ምናምን እንዳ ስልክ እንዳወጣ ስልክ ለማላውቀው ሰው አልሰጥም። እምገርምሽ ነገር አውቅሻለሁ፣ ማውቅሽ ቦታ ነው የጠፋኝ ይላታል። ኧረ እኔ አላውቅህም ምናምን። ኦኬ በቃ በህልም አይቼሽ ይሆናል። እኔ ና ምን አይነት ህልም አየ? አንቺ እና እኔ አንድ ላይ ሆነ ጎርፍ መጥቶ እኔ በጋቢስ ተቀልልሽ እና ምንድነው ምልክቱ? አይ የዚህ ምልክት እንኳን ጎርፉ ፍቅር ነው፣ ጋቢው ትዳር ነው፣ ተጠቃለልም ነው። ልዩቷ ትስቅ ምናምን እና ስልኩን ትሰጠዋለች። ቀጣይ ስትሄድ ታላረጋለ። ለማንኛውም ከዚህ በላ እንዳምጥብሽ በረዶ ያዥበት ይላታል። ቴዲ ከኋላ አሪፍ ስለነበረ እችን ነገር ታላርጎ ላሽላታል። እንደ ነበር ለከፋችን ቴዶ እንዴት አገኛችሁት? ለከፋ ለከፋ ሰውን አይደብርም፣ አሪፉ ለከፋ ግን ስድብ ሲሆን የሴቶቻችን ክብር ስለሚያጎል ሁለቱን ሳይድ ለማየት ሞክረናል። በጨዋታ መልክ ትኩረትም እንድሰጠው ነው። ሹጋዳ ማኪያችንን እንደተከታተላችሁት ነበር። ለዛሬ ይዞላችሁ የመጣው ይህንን ሀሳብ ነው። በቀጣይ ሌላ ሀሳቦችን፣ ጨዋታዎችን ይዞ ይመጣል። ላይክ ሼር እንዲሁም ሰብስክራይብ ማድረጋችሁን አትርሱ። የደወል ምልክት ተጫኑልን። ሹጋዳ ማኪያችን ከእናንተ ጋር ለወደፊትም ይቀጥላል። በቀጣይ እስክንገናኝ በቸር ቆዩን። እናመሰግናለን።